الذي هدانا للإسلام ووفقنا لتعاليم شرائع الإسلام، ونسأله سبحانه وتعالى أن ينفعنا بما علمنا ويزيدنا علما نافعا، إنه ولي ذلك والقادر عليه. بقدر ما الله نجي مسكن شطن النعمة سن يطبق لنا يطانو من دينا غني ما درغو تلقوا لا تلقي سو سطوتانا ونا يهنن تن زنغا كل غزي الله بما مسكن بملاساتين الحمد لله بمالت بمولا اكلاتين الله يودون بمسرات بقلباتين بأمراتين طرو امنتن الله يودون نبياتين يتلاقبتن ትክክለኛ አቂዳ ሶሂሃ የሆነችውን እምነት በመያዝ ጥሩን በማሰብ ምን አምራድ ልቀልብ ነጻ በመሆን ከአላህ ጋር ያለን ግንኙነታችን ቀረቤታችን የተሳካ የተሟላ መሆን ይጠበቅብናል። አላህ ያግራልን። أذكر نفسي وإياكم بحديث من أحاديث رسول الله صلى الله عليه وسلم حيث قال ثلاث من كنا فيه وجد بهن حلاوة الإيمان: أن يكون الله ورسوله أحب إليه مما سواهما، وأن يحب المرأة لا يحبه إلا لله، وأن يكره أن يعود في الكفر بعد أن أنقذه الله كما يكره أن يقذف في النار، وكما قال الرسول عليه الصلاة والسلام. سلا محبة الرسول ومحبة الله عز وجل الله موديد رسول موديد من يهل بوتا اندي اللو وكذلك اسبستاشين مؤمنو هانون واندماشين اهلاشين موديداشين بمن ملكون دو هاننا منطق من دي اللو يمياساي حديثنو نجس وستنقروش الالو رسول عليه الصلاة والسلام ثلاث من كنا فيه ሶስት ነጥቦች በሶስት በቀልቦ ላይ አላህ ያጸደቀለት ሰው በእነሱ ምክንያት የወጀደ ቢህና ሐላዋተ الايمان የእምነትን ጣዕም ያገኛል። እምነት የሚባለው ነገር ጣዕም ነገር አለው ማለት ነው። እንግዲህ አላህ ሰጠው ሲያሳወቀው ያውቃል ለኢማን ሐላዋ አለው ማዕና ሐላዋተ الايمان የሚለውንም የምናየው ይሆናል ኢንሻአላህ። እነዚህ ሶስት ነገሮች የተሟሉለት የተገኙለት ሰው የኢማንን ጣዕሙን ወይንም ጥፍጥናውን ያገኛል አሉና እነዚህን ሶስቶቹን ነገሮች ዘረዘሯቸው። فقال عليه الصلاة والسلام የመጀመሪያው ነጥብ አላህና አላህ ከዛ መላእክተኛው እሱ ዘንዳ ማንኛውም ሰው ወንድም ይሁን ሴት ማለት ነው ايكون الله ورسوله احب اليه بتام توداج ليهونو نو نذ ሁለታቸው الله كذا نبيያችን عليه الصلاه والسلام سويو زنده سيتيو زنده توداج ليهونو مما سواهما تنسو وچ ካለው ሁሉ ባጠቃላይ مما سواهما من الولد والوالد والمال والاصدقاء منهم ليلو ما نبوታ ያለው ما نوزላይ ከማንኛውም የሰው ልጅ የሚያፈቅራቸው የሚወዳቸው ብዙ ነገሮች አሉ። ከነዛ ውስጥ ሁሉ አብልጦ እሱ ዘንዳ የአላህና የመላእክተኛው ፍቅር ይበልጥ መሆን የበለጠ መሆን ይሄ አንድኛው መስፈርት ነው ማለት ነው። አይኩን الله ورسوله حب إليه مما سواهما حتى كلجم ወላጅናቱ ከመትወደው ከመታከብሮ ተንትገበገብለት ካባቱም ከሚስቱም እንበል ብዙ ነገሮችን የሰው ልጅ ማነው ገንዘብን በጣም ያፈቅራል በጣም ይወዳል። የነዚህ ሁሉ ውደታ ለምን ወደዳችሁ ተብሎችም አይወቀስም። ውደታ ይቻላል ግን የሌሎቹ የሚያስዋሁማ ከአላህና ከመላእክተኛው ውጭ አሉ። ውደታዎች ፍቅሮች ከአላህና ከመላእክተኛው ከመወደዳችን ዝቅ ያለ መሆን አለበት። እኩልም ሊሆን አይገባ ሊበልጥም አይገባው። رزيها اللهن رسول عليه الصلاة والسلام يعلن فكر بقلباتك اللي تلك بوتالين ورو يقبان
በማለት ረሱል አለይሂ ሰላቱ ወሰለም ይሄንን ምክር አስቀምጠውልናል። አላህን እንድንወድ እሳቸውንም እንድንወዳቸው ከወደድን እሳቸው ያዘዙትን ነገር ማነው መፈጸም የከለከሉትን መከልከል ምንም የሚከብደን ነገር አይደለም። በጣም ገር ነው የሚሆንልን ሰህለ ነው የሚሆነው። ሌላ ሁለተኛው ወአይ ይሕብ አልመርአ አንድ ሰው አንድ ወንድሙ ሊወድ ነው ግን ያ ውዴታው ለአላህ ብሎ እንጂ አይወደውም። ውዴታው ለአላህ ፊላሂ ለአጅሊላህ ነው መሆን ያለበት። ለሌላ ወሰው ስለሆነ ጓደኛው ስለሆነ ስለሰጠው ስለዋለለት አይደለም። ኢንሻአላህ እናያለን። ሄሎ ሰላም አለይኩም። ሰላም አለይኩም ሼህ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አይ ሰላም ናችሁ? ሰላም አልሐምዱሊላህ። ማን ነው? ያቄ ነበረኝ። مرحبا احمد سلاوة السجر لنا كنا تشكر على الترابيب اللي جينا سنديتنا ولا مالت فالجين بيبرر لي من مالت؟ يا قرآن تلاوة تلاوة السجر سيدة التلاوة لنا كنا تشكر سيدة التلاوة لنا؟ شكر سيدة الشكر اي اللي جينا تشعرنا؟ اللي جينا تشعرنا ولا مالت فالجين እንዴት ነው የሚነየተው? አይ ኸይር ኢንሻአላህ። ነው ሌላ አለ? አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እና ሁለተኛው ሰዎችን ትንወድ ለአላህ ብለን ነው መውደድ ያለብን። እንድንወዳቸው የሚያደርግ ወይንም ሰዎች እንዲወዱን የምናደርጋቸው የምንፈጽማቸው የምንሰራው ስራዎች አሉ። ጥሩ ነው ግን ያውደታ ዋናው መንሰኡ መሆን ያለበት ለአጅሊላህ አዘወጀን አላህ ተዋደዱ ማኑ ብሎናል። ለአላህ ስንል ልንወደው ወአይሁብ አልመርአ ላይሁብሁ ኢላ ሊላህ አንድ ሰው ሊወድ ነው ሲወድ ደግሞ ለአላህ ብሎ እንጂ ለሌላ አይደለም። ስለጥቅም ስለዋለለት ወይንም ማኑ እንደዚህ ያደርግልኛል ተስፋ ማኑ በማድረግ ወይ ጎሳው ስለሆነ ጓደኛ ስለሆነ በእንደዚህ አይነት በሚክንያት ሳይሆን بدون سبب لكونه مؤمنا بالله عز وجل رابطه لا اله الا الله بلا اله الا الله ማኑ የተሳሰሩ መሆናቸውን በማስተዋስ እሱን በመውደዱ ከአላህ በኩል የሚገኘው ነው አጅር በማስተዋስ ብቻ ሊወደው ነው ለሌላ ነገር ሳይሆን ይሉናል። ሰላም አለይኩም። ሰላም አለይኩም ወራህመቱላህ። مرحبا زهرة. مرحبا. عندي طياقة لي. ماشي. طياقة اهون اللاتي انا في المسيح اللو بجي انا تعمل نمبر. من؟ اللاتي مالاتي. اللاتي انا في المسيح اللو بجي انا بطام تعمل نمبر كذا اسوا يا الله انت اكتبت እኛ ከሆነ እኔ በአመት ሁልጊዜ ጾማለሁ። በአንድ ሰር ሙሉ ያለች ነበር። አሁን እንደዚህ አይነት ነገር ስት ይባላል ወይስ እንዴት ነው? ማለት ምንድን እናተሽ ያማታል? ምንድን ነው ችግሩ? እኔ አሞኝ ነበር። እኔ አንቺ እናመሽ? አይ ሲያመኝ ጊዜ በጣም ነው ታመኝ ነበር። ከዛ እሷ ትልቅ ጤንኛ ከሆነች እኔ ኢንሻላህ በአመት እኔ አንድ ሰር እጾማለሁ አለች። አንድ ወር ማለት ነው። አንድ ሶላት ተጋለች ነው ማለት ነው። በየአመቱ እጾማለች እሷ። በየአመቱ አንድ ወር እጾማለሁ ብላ ማነው ተነዝራ ነው? አይ እንደዛ አይ እንደዛ ነው። እና አሁን ያነዝሩ ነዝሩ ይዛታል ወይ ነው? አይ እንደዛ ነው እሷ እንደዛ ብላ ነው የምትጾማለች። አሁን እሷ ማታለች ወደ ስራ ትሄዳለች። ግን እንደዚህ አይነት ስልክ ይባላል ወይስ እንደ ነው ብዬ ነው እንጂ ያን ነገር አላደረገችው ነበር። ና ያን የተሳለችውን ማኑ በነበረችበት ጊዜ ና አልተወጣችውም? አይሳስቶ ማጀ ያን ጊዜ አመቶች ጊዜ ራሱ የጾመች ነበረ። አሁን እንደዚህ አይነት ነገር ወደ ስልክ ይባላል ወይስ እንደ ነው ማወቅ ፈልጌ ነው። ወደ ፍሰላሷኛ መቀጠል አለብን ወይስ ወዚህ ያቆማል ነው? ና እኛ ወደ ፍት መቀጠል አለብን ያው በዛው ይቃቃል ነው። አይጥዋትቶ ማለት ግን እንደዚህ አይነት ትርክ ይባላል ወይስ እንደ ነው የማወቅ ፈልጌ ነው።
እንደዚህ መሳሏ ማጥፎ ይሆናል እንዴ ነው እንዴ? አይዮ ጦምና አይደል የምትሳለችው? አይ ጦማሉ ብላ ነው ሷ እንደነዚህ ነገር ነው እንደዛ መሰለኝ ይል አይ መሰለኝ ሳይሆን እንግዲህ ጥያቄ ባ ነው በእርግጠኝነት ነው ጾም ከሆነ ኸይር ስራ ላይ በአመት አንድ ወር ጾማሉ ብላ ነው የነዘረች ያው ከረሙ ጋር መስራት ያን ጊዜ የአመት ጊዜ ራሱ ጾማል ጾም እኛ ነበር ያን ቀን ራሱ ኸይር ኢንሻአላህ መርሐባ ሌላ አለሽ? خير نو انا ሁለተኛው ነጥብ ሐላዋተ ኢማን የእምነትን ጣዕም እንድናገኝ ከሚያደርጉን ነገሮች الحب في الله لله بلن ما نو مواجد لله بلن مافقر تلك ቦታ እንዳለው የእምነትን ለዛ ወይንም ጣዕሙን ጥፍጥናውን የሚያስገኝ መሆኑን የሚያስረዳ ነው ሶስተኛው አይክራሃ አይዑደ فی الكفر بعد ان انقذه الله سبحانه وتعالى فی الكفر كما يكره ايقذف في النار አንድ ሰው بعد ሂዳያት الله سبحانه وتعالى الله ሱን ከመረ በኋላ ወደ ዲን እስላም ወደ ኩፍር መመለስን መጥላት እንዳለበት ነው እናዋለን ሄሎ ሰላም አለይኩም ስልክ ተቆርጧል እና ሶስተኛው ነጥብ በቃ ይሄንን አላህ የሰጠውን እስላም በደም ባርጉማኑ ሊወደው ነው ማለት ነው በተቃራኒው ኩፍርን መጥላት አለበት ምን አይነት አጠላል ልክ አንድ ሰው እሳት ውስጥ ማን ነው ግብትሮ ማን ነው ግባ ብለው ቢባል ምን ያህል ይከፋዋልና ምን ያህል ይከላከላል ልክ የዛን ያህል ሊጠላ ነው ኩፍርን ይሄ ከሆነ የኢማንን ጣዕም ያገኛል ነው የሚሉን الله يوفقك يلا السلام عليكم السلام ورحمه الله السلام عليكم وعليكم السلام ورحمه الله وبركاته الحمد لله سلام نور سلام الحمد لله انا مو تيجي نبرين ماشي مبارك تيجي من النشاه انا هنا بوطا لا بلا بلا محاضرات يارقوم لا يتاشوا نبره انا ذا بوطا لا ذا بوطا لا دمو ينيكا مسرات يكهدات من ينيكا نكاح ها اه سنه مسرات يكهدبتال እሺ እና ያ የኒካህ ስነ ስርዓት የሚካሄድበት ቦታ መሰለን አንድ ሰው የሚስት አለው ሚስቱ ሌላ ሀገር ይሸኛል ሌላ ሀገር ሸኝቶ ደግሞ እዚህ ጋር ደግሞ እሷ ስትሄድ ከሌላ ሰው ጋር ይሄዳል እኔ አሁን የራሴን ጓደኛ የማውቀው ጓደኛ እንዲህ አይነት ሰው የሰራበት ኬዝ አለ ማለት እሱ እንዴት ማግባቱን ነው ምንድን ነው ሽጉር አንስ ብቻ እንትን በል ጠቁምልኝ ና ድምፅ ነገር አለ ዝጋውና በድጋሚስ ንገረኝ ችግሩ ምንድነው አንድ ሰው ኒካ ያስራሉ እሺ ኒካውን የሚያስሩት እንዴት ነው መሰለን መጀመሪያ ኒካ ካለው ሰውዬው ያኒ ከዚያ የሆነ ሀገር ሸኛታል በተቃውሞ እዚህ ሱዳን ላይ ማለት ነው ሌላ ሀገር ሸኛትና ከሌላ በኋላ ደግሞ እሷ ከሄደች በኋላ ደግሞ ከሌላ ሴት ጋር እንደገና በህጋዊ ኒካ ይጀምራል ይሄ ነገር እንዴት ይታያል ነው እዛ ጋር ኒካ የሚያስሩት ሰዎች ደግሞ ምን አይነት ጭንቅ ነገር ኑሯቸው ነው ይሄን ኒካ ማሰር የሚችሉት እነዚህ በዚህ ነገር ተጠያቂ አይደሉም ወይ ነው ማለትም ለምን እዛ ጋር ፌቲጋ ፍቃደኛ ናት አይደለችም የሚለው ነገር ህጉን ስራቱ ማወቅ አለበት ሁለት ደግሞ በቂ ማስረጃ ማረው ካለበት መሰለ አንድ ሰው የዝም ብሎ ጓደኛው ነው ይዞት ይሄዳል ኒካ ቦታ አገባው ሲባል አላገባም ይብሮ ሊመሰክርለት ይችላል ያ የሚመሰክርለት ሰው ለነፍሱ ምን ያክል አይፈራም ነው እና የሚሰራው ነገር ይሄ ነገር እንዴት ነው እዛ ጋር ኒካ የሚያስሩ ሰዎች በቂ መረጃ ምን አይነት መረጃ ስላላቸው ነው እንደዚህ አይነት ነገር ማድረግ የሚችሉት መረጃ ምትለው ከምን አኳያ ነው ማጣራት አለባቸው እነዚህ ሰዎች ማለት ነው የሰው የቀኛ አግብቷል አላገባ ምን አይነት ነገር ነው እንዴት ነው የሚለው ነገር መረጃ የሆነ ፍንጭ ቢያገኙበት ጥሩ ይመስለኛል ይሄ ነገር ደግሞ እኔ አቀበል ቻልኩት እርሶን እዛ ቦታ ላይ ሙሐድራት ያደርጉ ስላየውበት ነው እኔም በአካልም አይቼዋለሁ አንየም በኔካን ጉዳይ እዛው ወጥረች የሚልኩበት ምክንያት አለ እና ይሄ ነገር እንዴት ነው والله هذا ፈቷ ቢሰጠቅም خير ነው ኢንሻአላ خير مرحبا ان شاء الله انا والله يلا لك اه غير يلا لكم بكيه له ان شاء الله مرحبا بارك الله فيك انا والله جزاك الله خيرا انا نزلناچو حالات الايمان
የእምነትን ጣዕም ያስገኛሉ ማለት ረሱል አለይሂ ሰላቱ ወሰላም ያስቀመጡልን ሶስቶቹ ነጥቦች እነዚህ ናቸው። የመጀመሪያው አላህን ከሁሉም አብልጠን ረሱሉን كذلك ከሁሉ በላይ ልንወዳቸው እናፈቅራቸው። ሁለተኛው ለአላህ ብለን መውደድ سنዋደድ ለጥቅም ለተስፋ ነገር ሳይሆን ለአላህ ብቻ። እንደገና ወደ ኢማን እስልምናን አላህ ከሰጠው በኋላ አንድ ሰው ወደ ክፍረት ወደ ክህደት መመለስን ሊጠላ ነው ወደ ሰዓት መወርወርን እንደሚጠላ ይዛን ያህል ሊከፋው ነው በማለት እንደ ሶስቶቹ ነገሮች ከተሳኩለት ተተማሉ በሰው ልብ ላይ ወንድም ይሁን ሴት የኢማንን ጣዕም ያገኛል ነው። ሰላም አለይኩም። ሰላም አለይኩም ሰር። መርሐባ። እሺ ያቀው አንድ ልጅ ከአሰረችው ጋር ኡምራ አድርጋ ነበር። ምን አድርጋ ነበር? ኡምራ አድርጋ ነበር። እና ኡምራ ይበቃል ነው ይሰራታው? አሰረችው ጋር ነው ኡምራ አደረገችው። ምን ጋር ነው ያደረገችው? አሰረችው ጋር። ከሴቷ ጋር ከዛ خير ليه قال لك؟ ايه الله خير نو انا ሶስቶቹ ነጥቦች الله ያሳካላት ያሟላለት ሰው በጣም ትልቅ ቦታ እንዳለው ነው እንግዲህ ተቀመጠው። እነዚህ ሶስቶቹንም ሁሉ الله አሟልቶልን የኢማንን ጣዕም ወይንም ነዛውን የምናገኛለ አድርገን እያልኩኝ ወደ ቀረቡ ጥያቄዎች መለሳለሁ። የመጀመሪያው ጥያቄ ወንድም አህመድ ከሱዳን ያቀረቡ ጥያቄ ስለ ሰይደተ ቲላዋና ሰይደተ ሹክር ነያቸው እንዴት ነው? እንዴት ብሎ ነው መታሰብ ያለበት? ስጁድ አወራረዱስ የተለያየ ነው አይደለም የሚለውን ነው የምንመለከተው። ሰይደተ ቲላዋ ማለት ቲላዋ ማለት ቂራአ ማለት ቁርአንን መቅራት። ቁርአንን ስንቀራ ስጁድ የሚወረድባቸው ማነው ቦታዎች? የተወሰኑ ቦታዎች 14 ወይም 15 ቦታዎች አሉ። እነዛ ቦታዎች ላይ ትንደርስ አያቱን ትናነብ የሚወረድ ስጁድ ነው ሰይደተ ቲላዋ የሚባለው። ያው አንድ ጊዜ ነው ስጁድ የምንወርደው። ሰይደተ ሹክር የሚባለው ደግሞ ለሹክር ማለት ሐምድ ምስጋና ማለት ነው። አላህን ለማመስገን አንድ ሰው ኒዕማ ማኑ ድንገት ሲያጋጥመውና አው እንደ እንዲፋዒ ንቅማ ሽግር ትወገድለት መቼም የሰው ልጅ ሁልጊዜ ማኑ በኒዕማ ላይ ሁልጊዜ በጥሩ ነገር ላይ ነው ያለው። ሆኖም አንዳንዱ በጣም ጎላ ብሎ ማኑ የሚታዩ ነገሮች አሉ እና ያለን። ሄሎ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ሰላምና አልহামዱሊላህ ሰላም ናችሁ? አልহামዱሊላህ ጥያቄ ነበር። እሺ ጥያቄው ነዚርን በተመለከተ ነው። ምን ነዚር? ነዚር አይሰማ? ይሰማ። ነዚር ምን በተመለከተ ነው ያልሽው? ነዚር ነዚር በአላህ አንድ ነገር ከተደረገልኝ ነዚር። እሺ። እና የሆነ ጊዜ እኔ እርጉዝ ነበርኩኝ። ከዛ ልጅ የረሱላችን አለይሂ ሰላቱ ወሰላም የተወለደበትን ቀንም አርግልኝ እዛን ሲሆንም የረሱልን አሰማለሁ። ሌላም ደግሞ የሚወልደውን ቀንም ኢንሻአላህ እናቴ ብቻ አጠገቤ እንድትሆን አርግልኝ ብዬ ሁሌ ሰላት ላይ ዱዓ አረግ ነበረ። እሺ። አሁን አላህ ሱብሃነሁ ወተዓላ ሁሉንም ነገር አልሐምዱሊላህ ረብ አለሚን የለመንኩትን ያልኩትን ሁሉም ነገር እሺ ብሎኝ ሁሉም ነገር ያልኩት ሁሉም ነገር ሲሆን አሁን ሲሙ ደግሞ በቃ ሁሉ ከሁሉም ነገር አልሐምዱሊላህ ረብ አለሚን ስሙ ብቻ ነው ተቀየረብኝ። አባቱ ደግሞ ልጁ ከተወለደ በኋላ አባቱ ደግሞ ሲሙ ቀየረው ስሙ ካሊድ ቀየረው። በቃ እኔ በጣም እኔ እንግዲህ በአላህ ስለነበርኩ አሁን ስሙ ብቻ ተቀየረብኝ። በጣም ቅር አለኝ። ይሄ ነገር እንዴት ይታያል? ማለት ነዝር ነው ወይንስ አሁን ተተናገረ ዱዓ አደረገ ነበር? ያ ዱዓ ተሳካልኝ ነው። ዱዓ ማድረግና ስለት መስጠት ይለያያል። ሁሉም ነገር ተሳክቶ ላቶቹ ብቻ ተቀየረብኝ እኮ። ይሄ እንደዚህ እንደዚህ ነገር ተተሳካልኝ ይሄን አደርጋለሁ እጾማለሁ ወይንም ሰድቃለሁ ብለሽ ነው የተሳሽው? አዎ ነው።
በሙሉ ያልኩት ሁሉ አላህ አይደል? ጾም ነው ያልሽው ወይንም ሰደቃ ነው ያልሽው? ምን ያህል ነው ያልሽውስ? ሰደቃ አይደለም። የሚወለደው ቀንም የረሱል ቀን፣ ሲሞም የረሱል ሁሉም ነገር ሲለው ሁሉም ነገር አሟላልኝ አልሐምዱሊላህ። እኮ ይሄን ነገር ካሟላልኝ ምን አደርጋለሁ ነበር ያልሽው? ሲሙ ሙሐመድ ይላለው አልኩ። እሺ ጥሩ። ከዛ ደግሞ አባቱ ሲሙ ካሊድ ብሎ ቀየረ ይባለ። ስለዚህ ነዚር ስለ አላህ ነዚር ስለሆነ ሲሙ ስለተቀየረ ችግር ይኖረዋል? ስሙ መቀየሩ ብቻ ነው? ስሙ ብቻ ነው። ለምን ቀየረው እሱ? ፈልጎ ነው አለ። እኔ ግን በአላህ ስለነዘርኩ አይሆንም ስለ እሱ ደግሞ ቀየረውም ባለ። خير ان شاء الله ولا مرحبا الناس سلات نغير يتساشو نغير يلم اه سلات نغير اتساشم اه سلات تكلم دبل بنيات تولد يلني سمو محمد يلو الله اه تزوج للا نغير صوم الله وينم صدق الله يرشو نغير يلم يلم سمو بتا نو دي خير ان شاء الله مرحبا لنا ان شاء الله بارك الله فيك. وعليك السلام ورحمة الله. سيدة التلاوة سيدة الشكر نيا ينبر سيدة التلاوة مكنياتو سببو ينمنسئو قرآن سجد يمورد ببتن آيات مانببنو هلوم يقرآن آيات مالسيهون يمورد ببتشو بطاوش بمصحابه قرآن لا يمانو يملك تدرقو ببتشو تكمتوال هلوم يمياكاشوناتشو الزاوة تاليسي الدرس يموردنو سيدت الشكر የሚባለው سببو وين مكنياتو دنگتنيا يوهنا نعمة عندي سو سيمت عالت وينم يوهنا شكر نبربت دنگو دنگت الله تعالى سليمانو قلل سيادر قلت يمي ورردنو سيدت الشكر የሚባለው نيا وندتنو يميلون بتملكته نيا إنما العمال بالنياتنو بلباتشن من ناسبو يا الله سجود عدر قال له بلن ያ ወደ ሱጁድ መውረድ ነው። አላህ አክበር ብለን ሱጁድ ላይ ማን ነው ሶላት ላይ የምንለውን ዚክር ማለት ነው። ሌላ የተለየ ማን ነው የሚባል ይሄ ነው መበል ያለበት ተብሎ የተወሰነ ነገር የለውም። ሶላት ላይ የምንለውን ዚክር ማለት እንችላለን። ንያችን ግን በቀልባችን ነው፣ የሹክር ነው፣ የቲላዋ ነው የሚለውን በልባችን ማን ነው ማስተዋወስ ነው እና ያለብን። አንድ አንድ ሱጁድ ብቻ ነው የሚወረደው የሚለውን ነው ማስቀመጠው። ኢንሻአላህ እንግዲህ ማንጣት ያለብንንም ንቅማ መከራማ ነው አላህ ብድግ አድርጎልን ስጁድ የምናደርግ አላህ ያርገን ሁላችንንም። ቁርአኑንም እየቀራን በአግባቡ ምንጠቀም አላህ ያርገን እላለሁ። የተከበራችሁ ወንድሞች እህቶች ከረፍት በኋላ ለቀሩ ጥያቄዎች እንገናኛለን። ታድርቁ ጠብቁን። بسم الله الرحمن الرحيم تكبرات وني موچيتوچ كرفت والا تغايتنا الحمد لله وندم احمد كسودان يقرو طي سلسله تيلوانا سيره الشكر يميلون تملكتنال نيا بلبنو الله لما مسجنو سجي موردو قران سلاقراحنو يميلو ماستواسنو منم بزو طاطا نغير يلوم نويتو منامن تبرو بملاس ما ني ميبال نغير يلم ليلا ولتنيا تاچين زهرا يقربو طياقي هونو من السودان እኔ ያመኝ ነበር እናቴ እኔ ማነው ተተሻለኝና ወይንም ተሻርኩኝ በየአመቱ ማነው 30 አንድ ወር ማነው ጾማለሁ ብላ ቃል ገብታ ነበር። ያንንም ያው በቃሏ ተገኝታ እየጾመች ነበር። ተተሞትም ራሱ እየጾመች በነበረችበት ሰዓት ነውና ይሄን ምን ነዘሯ እንዴት ይታያል የሚል ያስቀመጣችሁ። نعم قريه نذر في الطعاة بخير سرع عليه معنو عندي سو مسال يتشالال قن باي السال نمي مرتو لأن نذر لا يأتي بخير بأو نبيتنا عليه الصلاة والسلام معنين يوم يميه النقر بأ الله الثاني نو يسو قضاء يسو فرد نو يميه درقو نجا عندي سو سلطة سالة سلطة نذرة يميه متعلة تحديث نقر معنو بسنة لت نقر يلم ولكن يستخرج به من مال البخيل ገንዘብስታኝ ሆነ ሰው ባዳማ ሆነ ማኑ በገንዘብ ላይ የሚሰስት ሆነ ሰው ሆነ ሽግር ሲያጋጥመው የነገር እንዲህ ሆነልኝ እንደዛ አድርጋለሁ ብሎ ይላል ብለዋል። እና ከተነዘረ ደግሞ መሙላት ግዴታ ነው።
መጀመሪያ ባያደርገው ይመረጣል። ካደረገ ደግሞ ወንድም ይሁን ሴት ኸይር የሆነን ነገር እንደዚህ ያህል ሀጃማ ነው ከወጣልኝ፣ ለምሳሌ አመታችን ሳራ እንዳለችው እሷ በምትታመምበት ጊዜና ልጄ ጤናዋን ማነት ካገኘችልኝ ተሻረችልኝ በየአመቱ አንዳንድ ወርማ ነው እጦማለሁኝ ካለች፣ ይሄ ትክክለኛ የሆነ እንግዲህ ነድር ነው፣ ግዴታ አለባት። በየአመቱ ማነው የመጾም እየጾመች ነው የሞተችውም ያው ፈጽማለች ነው፣ ምንም እዳ ያለባትም ኸይር ነው፣ በጣም ተዋጥታዋለች ማለት ነው። እና ይሄ ሽርክ ምናምን የሚያሰኝ ነገር አይደለም። ሽርክ መጥፎ ማነው ነድር የሚሆነው በመዕስያ በወንጀል ላይ ልጅ ማነው ከማነው ተዳነችልኝ እንደዚህ አድርጌ እንደዛ አድርጋለሁ ወንጀል የሆነ ነገር ማለት ነው። ወይንም እንግዲህ አስካሪ መጠጥን ማለት ነው እንደዛ አጠጣለሁኝ እንደዛ አድርጋለሁ አላህ የማይወደው ቦታ ላይ የሆነ ነገር አድርጋለሁ ሰራለሁ ብሎ መነዘር ይሄ ክልክል ነው፣ ወንጀለኛ ያስደርጋል፣ መሞላትም የለበትም። ግን እሷ የተሳለችው ጾማለሁ ነው፣ ሶም ደግሞ ወይንም ጾም ዒባዳ ነው፣ ያንን መሙላት ግዴታ ነው። ተሟልታለች፣ አላህ ይማራት። በሰራችውም በነዝሯም የምትጠቀም አላህ ያደርጋት። ተስለው ስለታቸውን የሚውሉ ሰዎችም አላህ መስጓቸው ይፉነ ቢነድሪ እያለ በቁርአን ላይ ተናግሯል። ስለትን መሙላት አስፈላጊ ግዴታ ነው እና እናትሽ ስለቷን ተሞልታለች፣ ምንም ያለባት ነገር የለም። መሳሉም መሽሩዕ ነው፣ ህጋዊ ነው። የሰራችው ስራ የሚያስከፋ ወይም ወንጀለኛ የሚያስተኝም አይደለም። ሽርክ ቀርቶ ይሄ ጥፋት ነውና ወንጀል ነው የሚያስተኝ አንድም የለውም። ጾም ስለሆነ የተነዘረችው ማለት ነው። አላሁ አለም። ሌላ ወንድም ሙባረክ ያቀረበው ጥያቄ አንድ ሰው ያገባል ሚስት፣ እሷን ወደ ሆነ ሀገር ይሸኝና እንደገና ደግሞ ሌላም ያገባል። እንደዚህ በሚያደርግበት ጊዜ ላይ የሚያዳድሩ ሰዎች ነገሮችን ማኑ ማጣራት የለባቸውም ወይ? ማስመስከርስ የለባቸውም ወይ? ሚስት አለው የለውም የሚለውን ሳያጣሩ ዝም ብሎ ማኑ መዳር እንዴት ነው የሚል ነው ያቀረበው። እንግዲህ ሚስት ማግባት የሚለው ላይ በተመለከተ እንግዲህ መጀመሪያ አንድንም ለማግባት ችሎታ ወሳኝ ነው። ያ መዕሸረ ሸባብ መን ስተጧ ሚንኩም ልሙርአተ ፈለየተዘወጅ ነው ነቢያችን ያሉት አለይሂ ሰላቱ ወሰላም። ለሴቶች አስፈላጊ የሆኑትን ነገሮች ወጮችን ለመሸፈን የሚችል የሆነ ጎበዝ የሆነ ወጣት ማግባት አለባቸው፣ አግቡ። ፈኢነሁ አሕሰኑ ሊልፈርጂ ወአገዱ ሊልበሰር፣ አይንን እንድትቆጥቡ ያደርጋል፣ አጅነቢ እንዳትመለከቱ ብልትንም ከመጥፎ ነገር የጠማኑ ይከለክላል በማለት አስቀምጠዋል። አንዲትንም ለማግባት ችሎታ ወሳኝ ነው። አንድ ሰው ዝም ብሎ አግብቶ ማሸገር የለበትም አንዲትም ብትሆን። ከዛ ሁለተኛ ሶስት እስከ አራት ድረስ የማግባት ሸሪዓ ማን ነው ፈቅዶለታል? ይችላል። ለማን ነው? አሁንም ለሚችል ሰው ነው። ዝም ብሎ ማን ነው ሸሪዓ ማን ነው ፈቅዷል አራት ድረስ እኮ ማን ነው ይቻላል እያለ የመጀመሪያዊቱንም ታያስተካክል ሳያሟላላት ሀቋን ሌላ ማነው ደግሞ መጨመር እዳ በዛ ራሱ ላይ ማነው መጫንና ማብዛት ነው። አንድ ሰው አንድ ሲያገባ ኃላፊነት እየተጣለበት ነው። ሁለተኛ ደግሞ ሲያገባ አሁንም ሸክም ነው እየጨመረ ያለው፣ እዳ ነው እየጨመረ ያለው እና መጀመሪያ መፍራት ያለበት አግቢው ሰው ነው። የሚያዳደሩ ሰዎች አለህ የለህም ብሎ ማነው የመጠየቅ ግዴታ አይኖርባቸውም። ምክንያቱም ሸሪዓ ማነው የሚፈቅድ ስለሆነ እኔ እችላለሁኝ ብሎ ከሚያገባት ጋር ማነው ተስማምቶ ከቤተሰቦቿ ጋር ወልዮቿ ጋር ተስማምቶ ከዳሩት ሁለትም ሶስትም እስከ አራት ድረስ ማግባት ይችላል። ምናልባት ማነው መጠያየቅ ምናምን ካለ እውነቱን ነው መነገር ያለበት። አለህ የለህም ሁለተኛ ነው የምታገባው ሶስተኛ ነው ሲባል አይ እኔማ የለኝም ብሎ ማነው በውሸት ማስመስከር ወይም መዋሸት የለበትም። ሐቁን ማነው መናገር ነው። ሸሪያ ፈቅዷል፣ እኔ ችሎታ አለኝ ሌላም አለችኝ፣ ግን ሁላቸውንም ማነው ለማስተዳደር እችላለሁኝ፣ ችግር የለብኝም። በማንኛውም በኩል በማድዩም ሆነ ማነው ማዕነዊ በሆነው ነገር በሁሉም ለማስተካከል ዝግጁ ነኝና ችሎታ አለኝ ብሎ ካለ ሊያገባ ይችላል። ግን በተደጋጋሚ ሁለት ሶስት ሚስት ማነው ማግባት ለነፍስያ ደስ ላያት ይችላል፣ ግን ምን አይነት ሸርዕ ማነው ሲታይ እዳን ማነው ማብዛት ነው፣ አማና ነው። ሴቶች በሚያገቡበት ጊዜና አማና ናቸው ተብሏል። በሰውየው በወንድ ላይ አማና ናቸው። አማናውን ማነው መጠበቅ ግዴታ አለበት። የሁሉንም ሀቅ ማነው ሊጠብቅ ይገባል። ሀቃቸውን ካሟላ ከጠበቀላቸው አቅሙ በቻለው ያህል ችግር የለበትም፣ ሐላል ነው፣ ተፈቅዶለታል፣ ማግባት ይችላል የሚለውን ነው የማስቀምጠው። ግን ኢድራር ሰዎችን ማነው ለመጉዳት
አንዷ ስለሄደችበት ሌላ ማኑ ደግሞ አንጥቶ እንደዚህ ደግሞ እቺንም ወደ ጎን ይልና ሌላ ማምጣት ዝምሎ እንደ ቃማኑ ማቀያየርና ማለዋወጥ ይሄ ተገቢ ነገር አይደለም። አግቢው መጀመሪያ አላህ ሊፈራ ይገባዋል። የሚያዳድሩ ሰዎች መጠየቅ ካለባቸው ከአራት በላይ ማኑ ጨምሮ እንዳያገባ ካልሆነ በስተቀር ሁለተኛና ሶስተኛ ማግባት ስለሚፈቀድለት የማጣራት ግዴታ አይኖርባቸውም። መጀመሪያ አግቢው አላህ ሊፈራ ይገባል። እስተውሱ ቢኒሳ የኸይራ ነው ወትኑ የችን አለይሂ ሰላቱ ወሰላም። በሴቶች በመልካም አደራ ተባባሉ፣ በጥሩ ተመካከሩ፣ ሴቶችን ማነው እንዳትጎዱ እንዳትበድሉ እያሉ በጣም በጥብቅ ነው ነብያችን ያስተማሩትና የመከሩት። ስለዚህ አግቢዎች አላህ ሊፈሩ ይገባቸዋል። ካገቡ ሐቃቸውን የመጠበቅ ግዴታ አለባቸው። እንዲያው ለነብስያ ደስ ሰላላቸው ብቻ ማነው ሸሪዓ ይፈቅዳል በሚል ስም ማግባት ዲያ መጨመር መሆኑን መገንዘብ ይኖርባቸዋል። ወንዶችም ሴቶችም ደግሞ እዚህ ላይ እንግዲህ አምሮ ጠቢዒ ነው መቼም ትደረባት ሌላ ትገባባት ሴቶች ማነው የመጥላት ያለ ነው። ያጥላቻ ግን ከሸሪዓው ጋር ማነው የሚያጋጭ መሆን የለበትም። ለምን አገባ ለምን እንደዚህ ሆነ ብሎ ሌላ ፍች ማነው መጠየቅ ሌላ ረብሻ ማነው መፍጠር ከሴቶችም በኩል ማነው የማይጠበቅ ነው። ተነሱ በኩል ሐቃችንን ጠብቅልን አሟላ ብሎ ማነው መጠየቅ ማያሟላ ከሆነ ከዛ በኋላ መፋታትና ወይንም መለያየትን መጠየቅም የሚችሉበት አጋጣሚ ይኖራል። ስላገባ ብቻ ያው ስለተቆጡ ድንበር ያለፈ ቁጣ መሆን የለበትም የሚለውን ነው ማስቀምጠው። አላሁ አለም። ወንድም ኸድር ያቀረበው ጥያቄ አንዲት ሴት ካሰሪዋ ጋር ማነው ዑምራ አድርጋ ነበር እና ዑምራዋ ትክክል ይሆናል ወይ ያለችው ያለው እንግዲህ ሴቶች ዑምራም ሆነ ሐጅ ለማድረግ ግዴታ የሚሆንባቸው እንደ ውጁድ አልወልይ ለነሱ ማነው ቅርብ የሆነ ዘመድ ባል፣ አባት፣ ወንድም ዘመድ የሆነ ሰው ሲሟላ፣ ሌላው ነገር ማነው ተገይቶ ተሳክቶላቸው ገንዘቡን ሁሉንም ተሟልቶ፣ ሌላ ሸርጥ ማነው ከወንድ በተጨማሪ ሴቶች ላይ የሚጠበቀው ነገር ወልይ ማነው መኖር ነው ያለበት። ያ ካላገኘች የመህር ግዴታ የለባትም። ግን አሁን ወንድማችን እንዳቀረበው ሴቶች በአረብ ሀገር ላይ ማነው ያሉ ሴቶች በመካ ወይንም በመዲና በአካባቢ ከሩቅ ቦታም ሊሆኑ ይችላሉ አብረው ከአሰሪዎቻቸው ጋራ ሐጅና ዑምራ ፍቃድም እያስወጡላቸው አብረው ያደርጋሉ እና ይሄ እንዴት ይቻላል ነው እንግዲህ በትክክል ተስሪህ ማነው አስወጥተውላት ከአሰሪዋ ጋር ማነው ከሆነች አሰሪዋም ያው እንግዲህ ከባሏ ጋር መሆን አለባት ወይንም ከልጇ ጋር ወይንም ከአባቷ ጋር ማነው መሆን አለባት። ሁላቸውም ሴቶቹ ብቻ መሆን የለባቸውም። ወይም ታማኝ የሆኑ ሴቶችም በብዛት በጀማዓ ከሆኑም ይቻላል ማለት ዑለሞች ያስቀምጣሉ። ሆኖም አንድ ሴት ከሴትም ጋር ሆነ ከብዙ ሴቶች ጋር ማድረግ ቀርቶ ብቻዋንም ብታደርግ ሐጅና ዑምራው ይሆናል። ወንጀለኛ የምትባለው ጥፋቱ ያለ ዘመድ ለምን ጉዞ አደረግሽ ነው ጥፋቱ። ግን ጉዞው እንደፍራ ማነው ካደረገች በኋላ ሐጅና ዑምራው የሚያበላሸው ነገር የለም። በትክክል ማነው አሟልታ ታደረገች ዑምራና ሐጇን ከፈጸመች ነው ወይንም ከሰራች ሐጁም ትክክል ነው ዑምራውም ቢሆን ትክክል ነው። ይበላሻል አይባልም። ያው ሐጀተል ኢስላም ይወርቅላታል ማነው ዋጅቧን ማነው ማስቀጠል ትችላለች። ግን ሸርጡ ልውጁቡ ወልይ መኖር አለበት ነው። እና ሴቶች ካሰሪዎቻቸው ጋር ማነው ሐጅና ዑምራ ማነው ካደረጉ ሐጅና ዑምራቸው ይሆንላቸዋል። ግን ግዴታ የሆንባቸው ነበር የሚለውን ነው ማስቀምጠው። አላሁ አለም። ሌላ እህታችን ኡሙ ኻሊድ ያስቀመጠችው ጥያቄ ያው ብዙ ጊዜ ማነው ዱዓ አድርግ ነበር ርጉዝ እንደነበርኩኝ በደህና ማነው ከወለድኩኝ ልጄንም ማነው ስሙን ማነው ሙሐመድ እለዋለሁ የሚል ብዙ ነገሮችን ዱዓ አድርጌ ያንን ሁሉ አላህ አሳክቶልኝ ነበር። ልጁን እኔ ሙሐመድ ብዬ ጠርቼው ነበር፣ አባቱ ግን እምቢ በማለት ኻሊድ ብሎታል። እና በዚህ ችግር ይኖረዋል ወይ ነው የምትለው። እዚህ ላይ እንግዲህ ነዝር ነገር የለውም። ያው ታንቺ በኩል አሟልተሻል። እንደዚህ ይህን ዱዓ ማነው በጤና ተወለድኩኝ ወንድ ከሆነ ስሙን ማነው ሙሐመድ እለዋለሁ ብለሽ አንቺ ጠርተሸዋል፣ አባት ደግሞ ኻሊድ ነው እንጂ መባል ያለበት ብሎ ወደዛ መሄዱ መስማማታቸው ጥሩ ነበር።
ካልተስማማችሁም ደግሞ ሁለቱም ስም ይቻላል። አንድ ሰው እኮ በብዙ ስም ይጠራ ይቻላል። አንቺ መሐመድ ብትይ ኻሊድ ቢለው ምንም ችግር የለውም። አንቺ መሐመድ ብለሽ ጠርተሸዋል፣ ያው በቃለሽ ተገኝተሻል። አባት ደግሞ ማን ነው ኻሊድ ብሎ ጠርቶታል። በሁለቱም መጠራት ይቻላል። ግን ከሁለቶቹ ስም ማን ነው በላጩ የሚለው እንትንመለከት፣ መሐመድ የሚለው በላጭ ነው። ምክንያቱም የነቢያችን ስም ነው። ተሰማው ቢስሚ ወላ ተከተሙ ቢኩንየቲ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። በእኔ ስም ተጠሩ፣ በኩንያ ግን አቡልቃሲም ብላችሁ መጥራት የለባቸውን ልጆቻቸውን በማለት አስቀምጠዋል። እና ሙሐመድ የሚለው ስም የተመረጠ ነው። ኻሊድ ከሚለው ሙሐመድ ምርጥ ስም ነው። ከነቢያችን ስም ጋር ማነው የተስማማ የሆነ ስም ነው። እና ብትስማሙ የተመረጠ ይሆናል። በአንቺ በኩል ግን ያጠፋሽው ጥፋት ወይንም ቃል ያፈረሽው ነገር የለም። በአላህ ማነው ቃል የገባሽውን ነገር ያው ቃልሽን ማነው ሞልተሻል። ችግር የለብሽም። ወይም ከፋራ እንደዚህ ይደረግ ተብሎ የሚባል ነገር የለውም የሚለውን ነው። ግን ስሙ ላይ ተስማምታችሁ በሁለቱም መጠራት ይቻላል፣ ወይንም በአንዱ ብቻ ከተባለ ሙሐመድም አስቀደሙ ይመረጣል ነው የምለው። አላሁ አለም ኸይር ነው። እንግዲህ የስልክ ጥሪዎቻችሁ እነዚህ ነበሩ የደረሱኝ። እየተነጋገርን የነበር ነው ስለ ሐላወተል ኢማን። አንድ ሰው ሶስት ነገሮች በልቡ ላይ አላህ ካደረገለት የእምነትን ጣዕሙን ያገኛል የሚለውን በተመለከተ ዑለሞች ምን ይላሉ? አንድ ሙእሚን የሆነ ሰው ትክክለኛ አማኝ ከሆነ ኢዛ ካነ ቀልቡሁ ሙጥመኢነን ቢልኢማን በእምነት የተረጋጋ ثم قام بامتثال اوامر الله عز وجل واجتناب نواهيه الله የከለከለውን በመከልከል እሱ ያዘዘውን በመስራት ከቆመ فإنه يجد راحة النفس የነፍስ ማነው እርካታንና መረጋጋትን ያገኛል። ወሰዓደት አልቀልብ ቀልቡ ማነው ሰዒድ ይሆናል፣ የተመቻቸ ደስተኛ ሆኖ እንዲኖር ያደርገዋል። ወንሽራህ አስሶድር ልቡ ማነው ሰፊ ይሆናል። ወሰዓት አልባል አትናል ዒባደት ዒባደ በሚያደርግበት ጊዜና የመጨናነቅ ማፋሸግ መለጠጥ ምናምን የሚባል ነገር አያጋጥመውም። ማነው ሓላዋው የኢማን ሓላዋን አገኘ ብሎ ማለት በእምነት መሰረት የሚሰሩ ተግባራቶችን በሚተገብርበት ሰዓት እየተሰለሻቸ አይሆንም። ደስ እያለው እያማረው ነው የሚሰግደው የሚጾመው። ማንኛውም ዒባዳዎች ማነው በሚሰራበት ሰዓት ደስተኛ እንዲሆን ያደርገዋል ማለት ነው። ሓላዋው አንደኛው መገለጫ ይሄ ነው። ቃለ ኢማሙ ነወዊ ረሒመሁላህ ቃለ ልዑለማኡ ረሒመሁሙላሁ ማዕና ሓላወት ልኢማን እስትልዛዝ ጣዓቲ ወተሐሙል ልመሸቃቲ ፊሪዶ ላህ ዐዘ ወጀል። ሓላዋት ልኢማን ማለት ይላሉ ኢማሙ ነወዊ ረሒመሁላህ ዑለሞች አሉ ነው የሚለው ከእሳቸው ቀደም ካሉ ሰዎች ማነው በመያዝ ነው በመንቀል ነው። ሓላዋት ልኢማን የሚባለው ጧዓን ኸይር ስራን ማነው ማጣፈጥ፣ እስትልዛዝ ጧዓቲ ኸይር ስራ ሶላት መስገድ፣ ጾም መጾም፣ ቢረል ዋሊደይን አልቢር ቢልጃር ለጎረቤት መልካም መዋል፣ ለወላጆች፣ ለዘመድ በአጠቃላይ ኸይር ማነው እንደ አንዋዕ አልቢርን በሚሰራበት ሰዓት ደስተኛ መሆን እየጣፈጠው ደስ ብሎ ማነው መስራት፣ ይሄ ሓላዋት ልኢማን ማለት ጧዓ መገራቱና በዛ በጧዓ ላይ ማነው ሰውየው ደስተኛ ራሐተ ነፍስ ነብሱ ማነው ደስ ብሏት መርቅኖ ማነው እንዲሰራ መሆኑ ሓላዋ ማለት ይሄ ነው እንጂ እመላስ ላይ ማነው የሚገኝ ጣዕም ማለት አይደለም። ስለዚህ ጣዕም የሚባለው ነገር የዛሂሩ ማነው በምላስ ላይ ያለ ነገር ነበረ። ይሄ ግን ሓላዋተ ጧዓ የጧዓ ማነው ጥፍጥና የጧዓን ማነው ለዛውን ሶላት ሲሰግድ አይሰላችም ማነው አያፋሽገውም። በቃ ምን ጊዜ በጨረስኩት ማነው የሚል ነገር ማነው ሳይሆን የሚሰማው እንዳይጨርስ ቀስ ብሎ ማነው ተረጋግቶ በኹሹዕ ማነው ሶላቱን ለመስገድ ችግርን በሚደርስበት ጊዜና ይሄ ችግር ከአላህ ነው የመጣው ብሎ የሚቋቋም የሚችል መሆኑ ይሄ ሓላወተል ኢማን ማለት በዚህ ይገለጻል በማለት ዑለሞች አስቀምጠዋል ይሉናል። ወኢታሩ ዛሊከ ዓላ ዓረድ ዱንያ ወመሐበት ልዓብድ ረበሁ ስብሓነሁ ወተዓላ ቢፊዕል ጣዓቲሂ ወተርኪ ሙኻለፈቲሂ አላህ ያዘዘውን በመፈጸም እሱ የከለከለው ነገር ማነው በመከልከል ነቢያችን ዓለይሂ ሰላቱ ወሰላም ያዘዙትን እሳቸው ባዘዙት እሳቸው በሰሩት ማነው መሰረት የሚሰራ መሆን እየጣፈጠው ደስ እያለው ማኖ ከሰራ ፈቀድ ወጀደ ሓላወተ ልኢማን የእምነትን ጣዕም ጥፍጥናውን ወይንም ለዛውን አገኘ ማለት ይህ ነው በማለት
أسكمته لنا. وقال ابن حجر في الفتح، حفظ ابن حجر صاحب فتح الباري من الاله، وفي قوله حلاوة الإيمان بميل وحديث لي استعارة تخيلية رغبة المؤمن في الإيمان بشيء حلو. وهنا استعارة مبال علموش أسكمت ثم ارتزرفنا يزاي نتعب ببال على اللبت لو ظهر ما نطعم مبال وحلاوة مبال ونقر بملاس ما يذاق باللسان بملاس ما نمي كمس نقر نبريه تشبيه نقر على اللبت ما عنه يزاي يطعون ما عنه دستانيا ما عنه مهونو خير انتسارا ما عنه بيشرها صدرين لبو ما نصفونه مسراتون لك تفاجئ هنا النجار لما نو ملاصو يتدرجوا له ثمان عندي سو تتأفضوا دستان دم يسمو لكن دي ذاك أدر يهون الله تعالى إن لبوا ما نو سفيه هنا إنه بمالت أسكم متقولنا الناس لازق حلاوة الإيمان كلا من يوم خير سرا صلاة من نبلو صوم ميهون ليلوش بتلا ينجروش لا سوتش ينن يإيمان حلاوة يلاقي نسويش مي كبرياش وسرا ይህንን ያገኙ ሰዎች በጣም ቀላላቸው ይሆናል። ነብያችን አለይሂ ወሰለም አስቀሉ ሶላት ያለ ሙናፊቂን ሶላቱል ኢሻኢ ወሶላቱል ፈጅር ወን እንደተናገሩት ሙናፊቆች አስመሳይ የሆኑ ሰዎች ሶላተል ጀማዓውንም ሶላቱንም ማኑ ይሳተፋሉ፣ ግን በጣም አርጎ ማኑ የሚከብዳቸው የኢሻ ሶላትና የፈጅር ሶላት ነው ብለዋል። ግን ሐላወተል ኢማንን ያገኘ የሆነ ሰው ከሆነ የሱብሂም ሆነ የኢሻ ሶላቶች በሚሰግድበት ሰዓት ደስታ እንጂ የሚሰማው መጨናነቅ እንዴት በዚህ ሰዓት ማኑ እንዴት አዛን ተደረጋሁን ሰዓቱ ማኑ ገና ነው ይያለ ዝም ብሎ እየተሸፋፈነ ማኑ የሚተኛ ይሆንም ማኑ ይሄንን ዓለም አድረጉ አዛን ቲሰማ ወይንም ቀደም ብሎ ማኑ ተነስቶ ሶላት አልፈጅር አለብ ብሎ ማኑ ትዘጋጅ ይሄ ምን ለሚያመላክተው እንሽራህ አስደር ለቡ ሰፊ መሆኑን ኢባዳ ማኑ እየጣፈጠው መሆኑን ነው የሚያመላክተው እና በዚህ ነው የሚገለጠው ማለት ነው። እነዚህ ሶስት ነገሮች ያላህና መላእክተኛው ውዴታ ሁሉ የበለጠ ማነው መሆን ሰዎችን ሲወድድ አላህ ሁሉ ማነው መውደድ ወደ ኩፍር መመለስን መጥላት ወደ እሳት መወረወርን እንደሚጠላ የዛን ያህል ማነው የሚያሸማቀው ማነው ከሆነ የጧአን ማነው ጥፍጥና ያገኛል በማለት ዑለሞች በዚህ መልኩ አስቀምጠውታል። ብዙ ዑለሞች እንግዲህ ይሄንን ሐዲስ ተፍሲር በማድረግ ኢንሽራሁ ሶድሪ ቢሂ ወለዘቱ ልቀልቢ ለሁ የቀልብ ማነው ደስተኛነት የልብ ማነው ሰፊ መሆን እንደዚህ ነገሮችን ያስገኛል በማለት ምልክቱን ነው የነገሩን። እንጂ አለዚህ ጧዕም የሚባለው ነገር በመላስ የሚቀመስ ነገር ነበር ማነው ለዛህሩ ተሽቢህ ነገር እስቲዓራ ተኽሊያ የሚባል ነገር ነው ያለው ነው የሚሉን። ተዚህ እንግዲህ መጨረሻ መደም ደም የሚሆነው أن للإيمان والعبادة طعما ومذاقا حلوا لا يجده الانسان الا اذا غمر الايمان قلبه يهن حلاوه الايمان የሚባለው ነገር የሚያገኙ ሰዎች የተወሰኑ ሰዎች ናቸው በልባቸው ላይ የእምነት ጥሩነትን ያገኙና ልባቸው ላይ በጣም አርጉማኑ የጸደቀላቸው ሰዎች ናቸው وعمله بمقتضاه እምነቱ በሚያስፈርደው መሰረት خيرን ስራ የሚሰሩ ونور حياته በጠቀለማኑ በህይወቱ ላይ ያለ ጥሩ ብርሃን ደስታ ማኑ የሚሰማውና ጥሩ ነገሮችን የሚያስብ የሚሰራ እንዲሆን ያደርጋዋል በማለት አስቀምጠውልናል። وهذه الحلاوه تتمثل في الشراح الصدري وقوه التحمل والانس بالله عز وجل وثقته بموعوده هي حلاوه الايمان بالاهونم من شراح الصدر يلب صفات بميلو እንደተገለጸ ሁሉ የሆነ ችግር በሚደርስበት ጊዜና ያንን ችግር ማኑ መቋቋም ራሱ ይሄ ምን ሐላወት ኢማን የኢማንን ሐላዋ ያለው መሆኑን ያመላክታል። በአላህ ማኑ ጭረታውን ማኑ የሚያስወግድ ይሆናል። ምንም ብቻውን ቢሆን አንድ ሰው ልክ ብቻኛነት ማኑ ወህሻ የሚባል ነገር እንዳይሰማው ያደርጋዋል። ወሲቀቲ ቢመውዑዲሂ አላህ ቃል የገባው ነገር አለ ይሄን ያደረገ ይሄን የሰራ እንደዚህ ያደረገ ይያለ አላህ ተናገረው አለ ያንን ሙሉ በሆነ ልብ ይቀበላል ማለት ነው። ሰላም አለይኩም። ወአለይኩም وعليكم السلام ورحمة الله وبركاته أستاذ إن شاء الله كويس انتم مرحبا أنت أكرم سلامو سلام الحمد لله يا جنب برنشه الله يتمر الله سمياء بطعم والله بطعم
ከልብ ያመሰገነው ህዝብንም ያው አልሐምድ ኢሳያ ሰውቃችሁ ነው ደስ ይላል ላይ ማሻአላ ጀዛከላህ ኸይር ወባረከላህ ፊኩም ላሽማ አላህ ተጠቀም ያለ አርገን አሚን ኢንሻአላህ ወላሂ እና ጥያቄ ነበር ኡስታዝ ስለ ሶላተል ጀናዛ ነበር ጥያቄ ነክ ሶላተል ጀናዛ ቀብር አጥር ግቢ ውስጥ ማለት ነው ላይው እንግዲህ ለሚታይ ነገር ነው ያው ሁላችንም እንመታለን የሚታይ ነገር ነው አሁንም ሁሉም በመሸማቀቅ ያው ቀብር ውስጥ ላይ ትጋፋ ይሰገዳል እና ሸርጡ እንዴት ነው ሁሉ ሰው እንዲያውቀው ፈልጋለሁ ቀብር ለመስገጃ ተብሎ የተወሰነ ቦታ ላይ ነው የሚሰገደው እንደው ዝም ብሎ ውስጥ ገብቶ ይሰገዳሉ አባባል እንዴት ነው ያው እንግዲህ የተዘጋጀ ቦታ አለው ከውጭ አንዳንድ ቦታ ላይ ያው ወጥ ማንኛውም ቦታ የተዘጋጀ ቦታ አለው ከውጭ እንደራቆባ ነገር የተሰራ አለ ከውጭ እና መሰገድ ያለበት እንዴት ነው የት ላይ ነው ውስጥ ላይ እየተሰገደ ብዙ ቦታ ነው ያጋጠመኝ ነው خير ان شاء الله እና ለላለ እና ይሄንን ሰፋ አድርጋችሁ ፈትዋ በሰጡበት ደስ ይለኛል خير ان شاء الله ሁለተኛው ጥያቄ ደግሞ እንየው እንዴት ነው እንዴት ነው የሚለየው የሶላተል ጀናዛው አአ አይ ማነቀው ዝዞች አለነ ያው እንየው እንዴት እንደሆነ አልካብራሩልን ያው ጥሩ ነው خير ان شاء الله بارك الله فيك ሽኩራኔ ነበር ጥያቄ ሽኩራን خير ነው الناس لا حلاوه الايمان يميلوا بمن يجلصال يميلون يايين نبره قويت يال نو وندم اكرم ያቀረባቸው ሁለት ጥያቄዎች አሉ ان شاء الله وندم اكرم በቀጣው ፕሮግራም ላይ በመጀመሪያ ማነው የምናቀርበው ይሆናል ያው ሰዓታችንን ስለጨረስን ነው በሰፊው ان شاء الله ለማያትን ሞክራለን ሁላችንም الله ተጠቀም ያለ ሀገን جعلني الله اياكم من الذين يستمعون القول فيتبعون احسنه ربنا تقبل منا انك انت السميع العليم وتب علينا انك انت التواب الرحيم ربنا اننا ظلمنا انفسنا وان لم تغفر لنا وترحمنا لنكونن من الخاسرين اللهم الف بين قلوب المؤمنين اللهم الف بين قلوب المؤمنين واصلح ذات بينهم واجمع كلمتهم على الحق يا رب العالمين اللهم انصر المستضعفين في كل مكان اللهم انصر المستضعفين في كل مكان ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته